ክቡር በብራስተናም ጤና ይስጥልኝ። ይህ ኢሳት ሞርስ ነው። ከመደበኛው የሞርስ መሰናዶ የቀደመ መልእክት። የዘንድሮው 1445ኛው የኢድ አልፈጥር ረመዷን ጾም ፍቺን በማስመልከት በዕለቱ የአንድነትና የፍቅር ማሳያ የሆኑ ወገኖች ነጻ የትራንስፖርት አገልግሎት ሲሰጡ እንደነበር ከድሬዳዋ ሞርስ ተደርጎልኛል። በድሬዳዋ የሚገኙ የድሬዳዋ የሌሊት ታክሲ ማህበር አባላት ናቸው። የ1445ኛው የኢድ አልፈጥር ረመዳን በዓል ምክንያት በማድረግ በዕለቱ ከሰላት ለሚመለሱ በተለይም አቅመ ደካማ ለሆኑ ምዕመናን ነጻ የትራንስፖርት አገልግሎት አዘጋጅተው በጎ ተግባር መስራታቸውን ስሰማ በወገኔ ኮርቻለሁ። ይህ መተሳሰብ ነው የሚያዋጣን የሚጠቅመን። እንደ ድሬዳዋ ምሳሌ ሆነን ስንታይ ሌሎቻችን ከእነርሱ ልንማር ይገባል የሚለው ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው። እናንተ በጎ ያደረጋችሁ ሰው የመሆን ጉዳይ እንጂ ቋንቋን ያልጠላችሁ፣ ብሔር ያልበለጠባችሁ ድሬዎች ምስጋናዬ ብዙ ነውና ምስጋና ይድረሳችሁ። ለመላው የእስልምና እምነት ተከታዮች ደግሞ በድጋሚ እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ የሚለው በቀደመው መልእክት ላይ የተደመረ መልእክት ነው። አላሁ አክበር አላሁ አክበር። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የኢትዮጵያ መከላከያ ዩኒቨርሲቲ በጥራት በብቃትና በልምድ ተመራጭ የሆነ ኃይል በማፍራት የመከላከያን ተልዕኮ በፍጥነትና በውጤት ማሳለጥ የሚችል ተቋም ነው ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ሀገር ወዳድ የሆነ ምሁር ተቋም ያሻግራል፣ ሀገር ይገነባል ያሉት ፊልድ ማርሻል ብርሃኑ አዳዲስ የምርምር ግኝቶችን ፈጥሮ በመስራት የመከላከያ ሰራዊታችንን የትጥቅ አቅም በዘመናዊ ወታደራዊ ቴክኖሎጂ ውጤት የታገዘ እንዲሆን በትኩረት መማርና መመራመር ያስፈልጋል ሲሉ ገልጸዋል። ለአዲስ ግኝት ዘወትር ማጥናትና መመራመር እንደሚያስፈልግ የገለጹት ጠቅላይ ኢታማዦር ሹሙ ሀገርና ትውልድ የማይረሳው ታሪክ ሰርቶ ለማለፍ ብቃት ብቻ ሳይሆን ትጋትና ቅንነትም ያስፈልጋል ብለዋል። ለሀገር ማገልገልን የመሰለ ክብር በየትኛውም አውድ ተወዳዳሪ የለውም ያሉት ፊልድ ማርሻል ብርሃኑ ጁላ ከራስ ጥቅም ይልቅ ለሀገርና ለተቋም መቆርቆር የሚችል ጠንካራ ምሁራን መገንባት፣ ማሰልጠንና ማቀናጀት እንደሚገባም ገልጸዋል። ዩኒቨርሲቲው በዘላቂ ጥናትና ምርምር የላቀ ውጤት በማምጣት ሀገራችንን በትጥቅ ራሷን እንድትችል የተገኙ የምርምር ውጤቶችን ወደ ምርት ማስገባት እንዳለበትም አስገንዝበዋል። ማዕዘን የለሽ አሉባልታ ተቋምና የሀገርን ወደኋላ የሚጎትትና ትውልድን የሚያጠፋ መሆኑን በመገንዘብ ዩኒቨርሲቲው መከላከያን የሚጠቅሙ አዳዲስ ግኝቶችን ማጥናትና መመራመር፣ ለተጠቃሚው ተደራሽ ማድረግ ይጠበቅበታል ብለዋል። ዘገባው የበላይነህ ፈንቴ ነው። በምዕራብ የግዳጅ ቀጣና ተሰማርቶ የሚገኘው የሶሜክ ሜካናይዝድ ክፍለ ጦር ለሁለት ወራት ያሰለጠናቸውን ወታደራዊ ፖሊስ ሲያስመርቅ የክፍለ ጦር ዋና አዛዥ ኮሎኔል መልካሙ በየነ ተገኝተዋል። ስልጠናውን የወሰዱ የክፍለ ጦር ወታደራዊ ፖሊስ አባላት በሥነ ምግባር የታነጹና መልካም ስብዕና ያላቸው፣ በማንኛውም ጊዜ ለሚያጋጥም ጥቃት ምላሽ መስጠት የሚችሉ ተጣጣፊ መሆናቸውን ዋና አዛዡ ገልጸዋል። አሁን ባለንበት የግዳጅ ቀጣና በቡድንም ሆነ በተናጠል የህብረተሰቡን ሰላም ለማወክ የሚንቀሳቀሱ የጽንፈኛ ኃይሎች ከገቡበት ገብተው ለመደምሰስና የተለያዩ የእጀባ ስራዎችንም በብቃት መወጣት እንደሚችሉ ተናግረዋል። ስልጠናው ቀጣይነት ያለውና እስከ ሬጅመንት ድረስ በመውረድ መሰል ስልጠናዎችን በመስጠት ብቁ ጠንካራና ኃይል በመገንባት እንደሚቻል የጠቆሙት አዛዡ የዛሬ ተመራቂዎች የተሰጣቸውን ግዳጅ በብቃት በመወጣት ውጤታማ ስራ መስራት ይኖርባቸዋል ሲሉ አሳስበዋል። ዘገባው የሞገስ አሰፋ ነው። የውጭ ዜና። ፓሪስ። በፈረንሳይ መዲና ፓሪስ ውስጥ በደረሰ ከባድ ፍንዳታ የሰው ሕይወት ማለፉ ተሰማ። በፓሪስ በአንድ ሰማይ ጠቀስ ሕንፃ ላይ በደረሰው ከባድ ፍንዳታ የሶስት ሰዎች ሕይወት ማለፉ ነው የተገለጸው። ሕንፃው በእሳት ከመያያዙ በፊት ከፍተኛ ፍንዳታ መሰማቱን ለፓሪሴን አስነብቧል። በሕንፃው ላይ ፍንዳታ ስላደረሰው ምክንያት ፖሊስ በማጣራት ላይ መሆኑ ነው የተገለጸው። ጋዛም
ጋዛን ማፈራረሱን የቀጠለው ጦርነት ከአንድ ሚሊዮን በላይ ሰዎችን ቤት አልባ ማድረጉ ተገለጸ። ስድስት ወራትን ያስቆጠረው የእስራኤል ጋዛ ጦርነት የሰርጡን 62 በመቶ ቤቶች ያፈራረሰ ሲሆን ከአንድ ሚሊዮን በላይ ፍልስጤማውያን ጦርነቱን ቆሞ ወደ ቀያቸው ቢመለሱ የሚያርፉበት ጎጆ የላቸውም ተብሏል። እስራኤል በጋዛ ሰርጥ 70 ሺህ ቶን ቦምብ ማዝነቧን የሚገልጸው የአናዶሉ ዘገባ በህዝብ መገልገያ ተቋማት ላይ የደረሰው ውድመት 18.5 ቢሊዮን ዶላር እንደሚደርስ የገመተውና የደረሰው ውድመትም ከዚህም ሊልቅ እንደሚችል የጠቆመው የዓለም ባንክ ነው። እስራኤል የሐማስ ታጣቂዎች ይገኙባቸዋል በሚል በሆስፒታሎች ላይ በፈጸመው ጥቃት ከ36 የጋዛ ሆስፒታሎች 32ቱ ጉዳት የደረሰባቸው ሲሆን የዓለም ጤና ድርጅት በቅርቡ ባወጣው መረጃ በጋዛ በከፊል አቅማቸው እየሰሩ የሚገኙ 10 ሆስፒታሎች ብቻ ናቸው ማለቱ የሚታወስ ነው። በመስጂዶችና ቤተክርስቲያኖች ላይ የተፈጸመው ድብደባም ከባድ ጉዳት አድርሷል። ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ። በነገራችን ላይ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳችሁን ታናናሽ ወንድሞቼና እህቶችን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ትልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና ነው። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ትልቅ ወጋ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያ እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ። ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ የተከለሰ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ ወዳጄ። ካልኩ መካከል ሐሰት ቢገኝብኝ ምላስ የተናጋዬ ላይ ትለጠፍ። ይህ ታሪክን የዋሊት ነው። በዛሬው ታሪክን የዋሊት መሰናዶ የሌተናል ኮሎኔል ፋንታውን ተምትሜን ታሪክ እንቃኛለን። ጠይም ናቸው፣ መልከ መልካም፣ ቀጠን ያሉ መለሎ
ቁመና ያላቸው በወታደር ቤት ስነ ስርዓት ታንጸው ያደጉ የመርህ ሰው ባነጋገራቸው ቁጥብ መሆናቸውን የሚያውቋቸው ይመሰክሩላቸዋል። ሽቅርቅር፣ ቀጠሮ አክባሪ፣ ከፍተኛ የማስታወስ ችሎታቸው በተፈጥሮ የታደሉ፣ በስራቸው ታታሪ፣ ሆደ ሰፊ፣ ትዕግስተኛ፣ ግን ደግሞ ከመጣባቸው ነገሮች ገደባቸውን ካለፉ ቆራጥ አቋም የሚይዙ አንደበተ ርቱዕ የሆኑ መኮንን ነበሩ። አባታቸው አስር አለቃ ተምትሜ ሳሴ ማይጨው በነበረው የጦር ክፍል በማገልገል ላይ ሳሉ ሌተና ኮሎኔል ፋንታሁንን በ1945 ዓ.ም መወለዳቸውን የህይወት ታሪካቸው ያስረዳል። ብዙም ሳይቆዩ አባታቸው አስር አለቃ ተምትሜ ወደ አዲስ አበባ ተቀይረው በጨርቆስ ሰፈር መኖር ጀመሩ። የሌተና ኮሎኔል መንግስቱ ኃይለማርያም አባት አምሳ አለቃ ኃይለማርያም ወልዴ ጅማ ከነበረው መድፈኛ ሻለቃ ወደ አዲስ አበባ ተቀይረው በዚሁ ሰፈር ነዋሪ ነበሩ። ሁለቱ ወታደሮች በሰፈር ተገናኝተው ከጓደኝነትም በላይ ቤተሰብም ሆኑና ልጆቻቸው አብረው አፈር ፈጭተው ውሃ ተራጭተው አደጉ። ከዚያስ? ከዚያማ ታሪክን የኋሊት እነሆኝ። ያዝማ ሌተናል ኮሎኔል ፋንታሁን በዚሁ በጨርቆስ ሰፈር አድገው ዕድሜያቸው ለትምህርት ሲደርስ የአንደኛ ደረጃ ትምህርታቸውን በሽመልስ ሀብቴ አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን በሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት እስከ 11ኛ ክፍል ድረስ ተምረው እንደ አባታቸው አገራቸውን በውትድርና ለማገልገል የቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ መሰናዶ ሁለተኛ ደረጃ ትምህርት ቤት 12ኛ ክፍል መግባት የሚያስችለውን የአካዳሚክና የአካል ብቃት ፈተና በማለፍ በነሐሴ ወር 1961 መሰናዶ ሁለተኛ ትምህርት ቤት ከ10ኛ ክፍል ለ14ኛ ኮርስ ተመልምለው 11ኛ ክፍልን አጠናቀው ወደ 12ኛ ክፍል ካለፉት ተማሪዎች ጋር ተቀላቀሉ። ሌተና ኮሎኔል ፋንታሁን በአንድ ዓመት የመሰናዶ ትምህርት ቤት ቆይታቸው በአንድ በኩል ለ12ኛ ክፍል መልቀቂያ ፈተና ከፍተኛ ዝግጅት ሲያደርጉ፣ በሌላ በኩል ደግሞ ከክፍል ጓደኞቻቸውና ከከተማው አካባቢ ጋር ራሳቸውን ሲያስተዋውቁ ቆዩ። የክፍል ጓደኞቻቸው ከእርሳቸው በፊት የገቡት በአንድ ዓመት የመሰናዶ ቆይታቸው ያልተገነዘቡትን ጠቅላላ የወታደራዊ ሁኔታ ኮርኔሎ በወታደር ቤት በማደጋቸው ወታደራዊ ቃሎች፣ አሰራሮችን፣ ወዘተ ጠቅላላ እውቀት ስለነበራቸው በክፍል ጓደኞቻቸው ጠቅላይ የሚል ቅጽል ስም ተሰጣቸው። አካላዊ ቁመናቸውም ትንሽ ስለነበረ በቅጽል ስማቸው ላይ አንቱታ ተጨምሮለት ጠቅላይ ይህን አሉ፣ ጠቅላይ ይህን ሰሩ ይባል ነበር። የቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ መሰናዶ ሁለተኛ ደረጃ ትምህርት ቤት በ1962 ዓ.ም ለሁለተኛ ደረጃ መልቀቂያ ፈተና ካቀረባቸው ውስጥ 58 ተማሪዎች አልፈው በእጩ መኮንንነት ወደ አካዳሚው ሲገቡ ከእነርሱ ውስጥ አንዱ ፋንታሁን ነበሩ። እጩ መኮንን ፋንታሁን ተምትሜ በሦስት ዓመቱ የአካዳሚ ቆይታቸው ከኮርስ ጓደኞቻቸው ተግባቢ፣ የሚሰጣቸውን የወታደራዊና የአካዳሚክ ትምህርት በጥሞና የሚከታተሉ፣ በስፖርታዊ እንቅስቃሴያቸው ሁለገብ የሆኑ፣ ሥነ ሥርዓት አክባሪ፣ በአስተማሪ መኮንኖች ዘንድ የተወደዱና የተከበሩ ነበሩ። በአካዳሚ የሚሰጠውን የሦስት ዓመት ሥልጠናውን ጨርሰው የተመረቁት 49 ሲሆኑ ከእነርሱ ውስጥ ደግሞ አንዱ ፋንታሁን ነበሩ። አካዳሚው የሶስት ዓመት በአካዳሚክና በወታደራዊና ሥልጠና ከፍተኛ ውጤት ላመጣ እጩ መኮንን የሚሰጠው ከፍተኛ ሽልማት ሻምላ ነበር። እጩ መኮንን ፋንታሁን ተምትሜ ሁለገብ ተብሎ ከንጉሠ ነገሥቱ እጅ ሻምላ የተሸለሙት እሳቸው ነበሩ። የ14ኛ ኮርስ መኮንኖች ምደባ ለየት ያለ ነበር። ከኮርሱ አንደኛ የወጣው ብቻ አየር ወለድ ሲመደብ፣ የቀሩት ሁለት ተከፍለው ግማሹ ሁለተኛ ክፍለ ጦር አስመራ ሲሆን ሌላኛው ግማሽ ደግሞ ሦስተኛ ክፍለ ጦር ሐረር ነበር።
ሁለቱም ክፍለ ጦሮች የተላኩላቸውን መኮንኖች በክፍሎቻቸው ደልድለዋል። በዚሁ መሰረት መቶ አለቃ ፋንታሁን የተመደቡት አዲግራት በሚገኘው አንደኛ መድፈኛ ሻለቃ ነበር። በዚህ ክፍል ብዙም ሳይቆዩ የቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ በአስተማሪነት እንዲመደብለት ለምድር ጦር መምሪያ ባቀረበው ጥያቄ መሰረት ተፈቅዶ ወደ አካዳሚው ተዛውረው መጡ። መቶ አለቃ ፋንታሁን በአካዳሚው ውስጥ በእጩ መኮንንነት ቆይታቸው የቀሰሙትን የወታደራዊ ሳይንስ እውቀት አሁን ደግሞ ለማስተማር የሚያደርጉት ዝግጅት ወታደራዊ እውቀታቸውን ከፍተኛ ደረጃ ላይ ለማድረስ ረድቷቸዋል። ፋንታሁን በአካዳሚው በአስተማሪነት ቆይታቸው ጊዜ ሁለገብ ሁሉንም ትምህርት ማስተማር የሚችሉ ተወዳጅና ጎበዝ አሰልጣኝ እንደነበሩ ያስተማሯቸው ኮርሶች ይመሰክሩላቸዋል። የአካዳሚው የትምህርት መኮንን የነበሩት ሌተና ኮሎኔል ደምሴ ቡልቶ በኋላ ሜጀር ጀነራል ሆነዋል። በዝግጅታቸውና በአቀራረባቸው ያደንቋቸው ነበር። የሌተናል ኮሎኔል መንግስቱ ኃይለማርያም አባትና የሌተና ኮሎኔል ፋንታሁን አባት የቅርብ ጓደኝነትና ቤተሰብነት ልጆቻቸውን ያቀራረበ ነበር። ሌተና ኮሎኔል ፋንታሁን ተምትሜ ከልጅነታቸው ጀምሮ ሌተናል ኮሎኔል መንግስቱን በደንብ ያውቋቸዋል፣ ይቀርቧቸዋል። በቀደማዊ ኃይለ ሥላሴ ሐረር ጦር አካዳሚ እጩ መኮንን ሆነው ስልጠና ላይ በነበሩበት ጊዜ ሌተናል ኮሎኔል መንግስቱ ሶስተኛ ክፍለ ጦር መሳሪያ ግምጃ ቤት ይሰሩ ስለነበር ፋንታሁን በእረፍት ጊዜያቸው ቤታቸው ይሄዱ ነበር። ባለቤታቸውም ወይዘሮ ውባንችም ያቀርቧቸዋል። በዚህ ቀረቤታቸው የተነሳ ሌተና ኮሎኔል መንግስቱ ኃይለማርያም ስልጣን ላይ እንደወጡ ሌተና ኮሎኔል ፋንታሁንን አዲስ አበባ ቤተ መንግስት አስጠርተው ሲቪል ሆነው ከእርሳቸው ጋር እንዲሰሩ ጠይቀዋቸው ነበር። ሆኖም አገራቸውን ማገልገል የሚፈልጉት ኮሎኔሉ በሰለጠኑበት ወታደራዊ መስክ መሆኑን ሲገልጹላቸው ደስተኛ ባይሆኑም አሰናበቷቸው። በሰኔ ወር 1969 ዓ.ም ሶማሊያ ያሰማራቸው ሰርጎ ገብ ወንበዴ የሐረር ጅግጅጋን መንገድ በፋፈም ሸለቆ አካባቢ ላይ ለመዝጋት እንቅስቃሴው እያየለ በመሄዱ ይህን ስጋት ለመቀነስ ከቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ የገላጭ ሻምበል ጦር እንዲሄድ ታዘዘ። የሻምበል አዛዥ ሆነው የተመደቡት ከሰባተኛ ኮርስ ሁለት እጩ መኮንኖች ተመርጠው ወደ እንግሊዙ ሳንድረስ ጦር አካዳሚ ተልከው ተመርቀው ተመለሱ። በአካዳሚው ውስጥም አስተማሪ ከነበሩት አንዱ ሻምበል እያሱ ዜጎ ነበሩ። መቶ አለቃ ፋንታሁን የመቶ መሪ ሆነው ዘመቱ። የሻምበል ጦር ጠቅላይ ሰፈሩን ቆሬ ላይ አድርጎ ጥበቃውን ጀመረ። የዚህ ሻምበል ጦር ቆሬ ላይ መሆን ከጅግጅጋ ያፈገፈገው ጦር ቆሬ ላይ አስቁሞ መከላከያ ቦታ እንዲይዝ ለማድረግ ረድቶታል። ገላጭ ሻምበሉ በመንገድ ጥበቃ ላይ እያለ ግንቦት 19 ቀን 1969 ከፍተኛ ኃይል ያለው የወንበዴ ጦር ማጥቃት ሰንዝሮ ነበር። ሆኖም የወገን ጦር በመልሶ ማጥቃት ወንበዴውን ከቦ የደመሰሰ ሲሆን በወገንም በኩል የተከፈለው መሥዋዕትነት ቀላል አልነበረም። የሻምበሉ አዛዥ ሻምበል እያሱ ዜጎና በርካታ ወታደሮች ተሰውተዋል። የመቶ መሪ የነበሩት መቶ አለቃ ፋንታሁንም በከባድ ሁኔታ ቆስለው ወደ ምስራቅ እዝ ሆስፒታል ከተላኩት ውስጥ አንዱ ነበሩ። መቶ አለቃ ፋንታሁን ሕክምናቸውን የሐኪም እረፍታቸውን ጨርሰው ወደ ሥራ ሲመለሱ የቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ ተዘግቶ ስለነበር አዲስ በተቋቋመው የምስራቅ እዝ በዘመቻ መምሪያ ውስጥ ተመደቡ። በዚህን ጊዜ የምስራቅ እዝ አዛዥ ኮሎኔል ሙላቱ ነጋሽ በኋላ ሜጀር ጀነራል ሆነዋል። የፖለቲካ ኃላፊው ሻምበል ገዛኸኝ ወርቁ የዘመቻ መምሪያው ኃላፊና የመቶ አለቃ ፋንታሁን አለቃ ኮሎኔል መስፍን ገብረቃል በኋላ ሜጀር ጀነራል ነበሩ። በዘመቻ መምሪያ ሆነው ቅልጥፍናውን፣ እውቀት፣ ለስራ ያለው ፍቅር የሚያደንቁት ነበር። መቶ አለቃ ፋንታሁን በዘመቻ መምሪያው ስራ ላይ እያሉ የሶማሊያ መንግስት በሀገራችን ላይ ወረራ በመሰንዘሩ ወረራውን ገጥቶ በመልሶ ማጥቃት ከሀገራችን ለማስወጣት ከወዳጅ አገሮች ከፍተኛ አመራር የሚሰጡ ከሶቪየት ህብረት ጀኔራል ፔትሮቭ እና ከኪዮባ ጀኔራል ኦቻዎ ውጊያውን አቅዶ ለመምራት ቢሮ የተሰጣቸው በድሬዳዋ ቤተ መንግስት ነበር።
ታላቃ ፋንታ ኡነም ከዙ ዘመቻ መምሪያ ተመርጣው ከሁለት ጀነራሎች ጋር ሆነው እንዲሰሩ ወደ ተመንግስቱ ተልከው ስራ ጀመሩ። ሁለቱ ጀነራሎች ስለወራሪው የሶማሊያ ኃይል በነበራቸው የሳተላይት መረጃ የመልሶ ማጥቃቱ ሲታቀድ የእቅዱ ተሳታፊ ነበሩ። መልሶ ማጥቃቱ ወቅት በየግንባሩ የሚደረጋውን የወገን ጦር የየቀኑን እንቅስቃሴ መረጃ ያጠናቀሩ የዘመቻ ሪፖርት ያዘጋጁ ለብሔራዊ አብዮታዊ ዘመቻ መምሪያና ለሌሎችም ለሚመለከታቸው ሁሉ ይልካሉ። ሪፖርቱ ለሁለቱ ጀነራሎች በአማርኛ አስተርጓሚዎቻቸው ይገለጽላቸው ነበር። በሪፖርቱ ዝግጅትና ለሚያነሷቸው ጥያቄዎች የሚሰጡት ምላሽና በአቀራረባቸው ዘይቤ በጣም ይደነቁ ነበር። ሁለቱ ጀነራሎች በተለይም የሶቪየቱ ጀነራል ፔትሮቭ የኢትዮጵያን መኮርኖች ችሎታ ዝቅ አርጎ የማይዝንባሪ ነበረው። በተለይም የዙ አዛዥ ኮሎኔል ሙላቱ ነጋሽ በሚያደርጉት ገለጻና በሚሰጡት አስተያየት ላይ የሚሰጡት ትችት ለቦታው ብቁ አለመሆናቸውን የሚጠቁም ነበር። ለዙ አዛዥነት ከርሶ የልቅ መቶ አለቃ ፋንታሁን ይመጥናል እያሉ በተደጋጋሚ ስለሚናገሩ ኮሎኔል ሙላቱ በሌተና ኮሎኔል ፋንታሁን ላይ የጥላቻ መንፈስ እንዲፈጠርባቸው አድርገዋል። በ1970 ዓ.ም ተመረጠ የሶማሊያ ጦር በመልሶ ማጥቃት ከተባረረ በኋላ ድሬዳዋ ቤተ መንግስት ውስጥ ተቋቁሞ የነበረው የሁለቱ ጀነራሎች ቢሮ ሲዘጋ መቶ አለቃ ፋንታሁንም ፊት ወደ ነበረበት ምስራቅ እዝ ዘመቻ መምሪያ ተመልሰው ስራ ጀመሩ። በእዙ መምሪያ ውስጥ ፋታ ተገኝቶ ቅዳሜና እሁድ ከተረኛ በስተቀር ሌላው በየቤቱ ማደር ጀምሯል። ግንቦት 12 ቀን 1970 ዓ.ም ቅዳሜ ቀን የዘመቻ መምሪያ ተረኛ መቶ አለቃ ፋንታሁን ተምትሜ ነበሩ። ከምሽቱ 2 ሰዓት ሲሆን ኮሎኔል ሙላቱ ነጋሽ ደውለው ነጋ ሄሊኮፕተሩን ፈልጎ አንሽ ጦር ወይም ሪኪውዝ ቲም ይዞ መሄዱ ቀርቶ ደጋሀቡር ላይ 3 ቁስለኞች ስላሉ ሄዶ እነሱን ያምጣ ብለው ለመቶ አለቃ ፋንታሁን ትእዛዝ ይሰጣል። ለጦሩ ቁሳቁስ የሚያመላልስ DC-3 ዳኮታ አውሮፕላን ብልሽት ገጥሞት ቀብሪ ዳህር ላይ ነበር። ከምሽቱ 3 ሰዓት ሲሆን የተበላሸው አውሮፕላን ተጠግኗል፣ ነገ ጧት ወደ ድሬዳዋ ይሄዳል የሚል መልእክት ቀብሪ ዳህር ካለው ጦር ደረሰው። ሲመጣ ደጋሀቡር በመንገዱ ላይ ስለሆነ አርፎ 3 ቁስለኞች ይዞ እንዲመጣና ሄሊኮፕተሩ ለተዋጊዎች ፈልጎ አንሺ ጦር ይዞ እንዲሄድ አቅደው ይህንኑ ለአዛዡ ለማሳወቅ ቤታቸው ቢደውሉ ኮሎኔል ሙላቱ ስልካቸውን አላነሱም። ያቀዱት ምንም ችግር አያስከትልም በሚል ማታውኑ ቀብሪ ዳህር ያለው አውሮፕላን ደጋሀቡር አርፎ ቁስለኞቹን ይዞ እንዲመጣ ሄሊኮፕተሩ ፈልጎ አንሺ ጦር ይዞ እንዲሄድ ለሚመለከታቸው ትእዛዝ አስተላለፉ። ድሬዳዋ ላይ ከነበረው የአየር ኃይል ምድብ ተዋጊ አውሮፕላኖች ኢላማ ተሰጥቷቸው ሄደው ሲመቱ ድንገት አንድ አውሮፕላን ተመትቶ አብራሪው በዣንጥላ ሲወርድ እሱን ፈልጎ የሚያነሳ ጦር በሄሊኮፕተር በቅድሚያ በኢላማው አካባቢ መድረሱን ሲያሳውቅ ተዋጊዎቹ ይነሳሉ። ፈልጎ አንሺውን ጦር የሚወስድ ሄሊኮፕተር ከሌለ ተዋጊ አውሮፕላኖች እንዳይበሩ የሚያዝ ደንብ ነበር። እሁድ ጠዋት መቶ አለቃ ፋንታሁን የሚቀይራቸውን ተረኛ በመጠባበቅ ላይ እንዳሉ ተዋጊ አውሮፕላኖች ከድሬዳዋ ወደ ኦጋዴን አቅጣጫ በሐረር ላይ ሲያልፉ ድምፃቸው ተሰማ። ወዲያው ኮሎኔል ሙላቱ ደውለው ወዴት ነው የሚበሩት ብለው ይጠይቋቸዋል። መቶ አለቃ ፋንታሁን ለእቅዱ የእርሳቸውን ይሁንታ ለማግኘት ማታ ስልክ ደውለው እንዳጧቸው ገልጸው ቁስለኞቹም ድሬዳዋ መድረሳቸውን ሄሊኮፕተሩን ፈልጎ አንሺ ጦር ይዞ በመሄዱ ተዋጊ አውሮፕላኖች የተሰጣቸውን ኢላማ ለመምታት መሄዳቸውን ያስረዷቸዋል። ኮሎኔል ሙላቱን ባደረባቸው ጥላቻ ይመስላል ትእዛዜን አልፈጸምክምና ወታደር ፖሊስ ሄደህ አመልክት ብለው አዘዟቸው። ወታደር ፖሊስ ጥፋተኛ የሆኑ የሰራዊቱ አባላት የሚታሰሩበት ነው። መቶ አለቃ ፋንታሁንም በትእዛዙ መሰረት ቁርሳቸውን እንኳን ሳይበሉ ሄደው እስር ቤት ገቡ። መቶ አለቃ ፋንታሁን የሰሩት የሚያስመሰግን እንጂ የሚያሳስር አልነበረም። ልብ በሉ፣ ቁስለኞቹም ተነስተዋል፣ ሄሊኮፕተሩም ለአየር ኃይል ግዳጅ ውሏል። እንደ ኮሎኔል ሙላቱ ትእዛዝ ቢሆን ኖሮ ቁስለኞቹ ይነሳሉ፣ ተዋጊ አውሮፕላኖቹ ለግዳጅ አይነሱም ነበር። የመቶ አለቃ ፋንታሁን ያለ ጥፋታቸው መታሰራቸው በእዙ መምሪያ ባሉ መኮንኖችና የበታች ሹሞች መነጋገሪያ ሆኖ ስለነበር በእዙ ፖለቲካ መምሪያ የታሰሩበትን ምክንያት አቅጣጫ የሚያስለውጥ ዘዴ ተቀየሰ። መቶ አለቃ ፋንታሁን ፖለቲካ አይወዱም። ለካድሬዎች አጎብዳጅና አሽቃባጭ ባለመሆናቸው የእዙ ፖለቲካ መምሪያ ኃላፊ በሻምበል ገዛኸኝ ወርቄና በስራቸው ባሉ ካድሬዎች ፋንታሁን የታሰረው የኢሃፓ አባል መሆኑ መረጃ ስለተገኘ ነው የሚል ዘመቻ ተጀመረባቸው።
ሌተና ኮሎኔል መንግስቱ ኃይለ ማርያምም ደረሰ። ኢሃፓ ይሁን አይሁን ማወቂያ ዘዴ ስለሌለ የፋንታሁን ጉዳይ የሚያነሳ ጠፋ። እሳቸውም የእስር ቤት ኑሮውን ተያዙት። መቶ አለቃ ፋንታሁን የኢሃፓ አባል ሆነው ሳይሆን በተቀነባበረባቸው ቂም በቀል የታሰሩ በመሆኑ ሞራላቸው ዝቅ እንዳይል የዕለት ተለምዶ ድርጊታቸውን ያከናውኑ ነበር። እየቀኑ በጠዋት ተነስተው ተጸዳርተው ጥርሳቸውን ፍቀው ጸጉራቸውን አበጥረው ልብሳቸውን ቀይረው ለስራ እንደሚሄዱ ሆነው ይዘጋጃሉ። በዚህ ተግባራቸው አብራቸው የታሰሩት የደቦ ቀውጆሊ የሚል ቅጽል ስም አውጥተውላቸው ነበር። ትርጉሙን ግን አላውቀውም። ከላይ እንደተጠቀሰው መቶ አለቃ ፋንታሁን ሌተና ኮሎኔል መንግስቱ ኃይለማርያምን በደንብ የሚያውቋቸው በመሆኑ ያለ ጥፋታቸው ታስረው ኢህአፓ የሚል ታፔላ የተለጠፈላቸው ትክክል አለመሆኑን በቤተሰብና ሌተና ኮሎኔል መንግስቱ አካባቢ ባሉ የሚያውቋቸው ባለስልጣናቶች በኩል ለሌተና ኮሎኔል መንግስቱ እንዲደርስ አድርገዋል። ሆኖም አብረዋቸው እንዲሰራ ያቀረቡላቸውን ጥያቄ ባለመቀበላቸው የተነሳ እርሳቸውም ለማስፈታት ፈቃደኛ አልሆኑም። መቶ አለቃ ፋንታሁን ለዘጠኝ ወራት በእስር ቤት እንደቆዩ የምስራቅ እዝ አዛዥ የሆኑት ብርጋዴር ጀነራል ሙላቱ ነጋሽ በብርጋዴር ጀነራል ደምሴ ቡልቶ ተተኩ። እንዲሁም የፖለቲካው መምሪያ ኃላፊ ሻምበል ገዛኸኝ ወርቄ በኮርኔል ወርቁ ቸርነት ተተኩ። ብርጋዴር ጀነራል ደምሴ ቡልቶ የቀዳማዊ ኃይለ ሥላሴ የሐረር ጦር አካዳሚ የትምህርት መኮንን በነበሩበት ጊዜ መቶ አለቃ ፋንታሁንን በእጩ መኮንነት ቆይታቸውና ከተመረቁም በኋላ በአካዳሚው በአስተማሪነታቸው ጊዜ ጠንቅቀው የሚያውቋቸው በመሆኑ የታሰሩበትን ምክንያት አጥንተው መታሰር የማይገባቸው መሆኑን በማመናቸው እንዲፈቱ አድርገዋቸዋል። መቶ አለቃ ፋንታሁን መጋቢት 28971 ዓ.ም ተፈተው ቀብሪ ዳህር ላይ በነበረው በብርጋዴር ጀነራል ይርጋለም ተክለ ሃይማኖት በሚታዘዘው የ8ኛ ክፍለ ጦር የዘመቻ መኮንን ሆነው ተመድበው ወደዚያው አመሩ። የክፍለ ጦሩ ዘመቻ መምሪያ በደንብ የተደራጀ ስለነበር የመቶ አለቃ ፋንታሁንን ስራ የተቃና አድርጎላቸዋል። ከክፍለ ጦሩ ክፍሎች ጋር በአጭር ጊዜ ተዋውቀው የዘመቻ ስራቸውን በተቀላጠፈ ሁኔታ መምራት ጀመሩ። በአብዛኛው የክፍለ ጦሩ ብርጌዶችና ልዩ ልዩ ክፍሎች በቂ ስልጠና ያላገኙ ስለነበር በክፍለ ጦሩ ውስጥ የተቀናጀ ስልጠና እንዲሰጥ አቅደው በተግባር እንዲውል አድርገዋል። በአጭር ጊዜም በክፍለ ጦሩ ውስጥ ታዋቂ ለመሆን በቅተዋል። በዚሁ ሥራ ላይም እንዳሉ በ1979 ዓ.ም ለከፍተኛ ወታደራዊ ትምህርት ተመርጠው ወደ ሶቪየት ኅብረት የመሄድ ዕድልም ገጠማቸው። መቶ አለቃ ፋንታሁን ሞስኮ ሲደርሱ ምን ገጠማቸው? ከዚያስ? በቀጣይ ሳምንት እንመለስበታለን። በነገራችን ላይ ክብርና ምስጋና ለጥንተ ኢትዮጵያ ዘግኖች አርበኞች ማህበር ፕሬዚደንት ልጅ ዳንኤል ጆቴ መስፍን ይሁንልኝና በምትኩ በላቸው የተጻፈው እረኛ ሐኪም በተባለ መጽሐፍ ከገጽ 51 እስከ ገጽ 53 ድረስ የተጻፈውን ለእናንተ ለመወዳቸው የሞረስ ቤተሰቦች ማካፈልን ወደድኩ። ታሪኩ በአንድ ወር ውስጥ ብቻ አማርኛ መናገር ስለቻሉት ሰው ነው። ታዲያን በመስከረም ወር እንዲህም ሆነ። ምን ሆነ ለምትሉኝ፣ የራስ መስፍንን ችሮታ፣ የእመቤቲቱን ቅንነት ያዝማ። በመስከረም ወር ትምህርት ቤት ከመመዝገቤ በፊት አማርኛ በደንብ ለመልመድ ያለኝ ጊዜ 3 ወራት ብቻ ነው።
ስለዚህ የምሰማውን አማርኛ ሁሉ ልክ እንደ ሰፍነግ መምጠጥና መያዝ ጀመርኩ። ህፃናት ልጆች ሲያወሩ፣ ሴቶች ሊነጋገሩ፣ መንገድ ላይ የሚነገረው ሁሉ ምንም ሳያመልጠኝ በጥንቃቄ አዳምጣለሁ። የሚያናግረኝ ካገኘው በመስማት ያስኳቸው ቃላት ማለት ከምፈልገው ጋር አቀናጅቼ ለመናገር እየተጣጣርኩ በአንድ ወር ውስጥ አማርኛ መናገር ቻልሁ። ወንድሜ በጣም ተገርሞ በእኔም በጣም ስለኮራ አንድ ቀን ወደ ስራ ቦታው ወደ ራስ መስፍን ስለሽ መኖሪያ ቤት ወሰደኝ። በራስ መስፍን ግቢ ውስጥ ከሚኖሩና ድጋፍ ከሚደረግላቸው ከግቢው ልጆች ጋር ተዋወቅኩ። ወንድሜ ወደ ራስ መስፍን ባለቤት ዘንድ አቅርቦ አስተዋወቀኝ። ራስ መስፍን ባለቤት አልፎ አልፎ ወደ ግቢያቸው እየመጣሁ መዋል እንደምችል ነገሩ። በዚህም መሰረት ራስ መስፍን ግቢ አልፎ አልፎ ብቻ ሳይሆን አዘውትሬ የምውልበት ቤት ሆነ። አንድ ቀን ጀግናውን አርበኛና የወቅቱን የሀገር ውስጥ ጉዳይ ሚኒስቴር ራስ መስፍን ስለሽን ፊት ለፊት በአካል አገኘኋቸው። ራስ መስፍን ደብዘዝ ያለ ቀለም ያለው ልብስ ከነጭ ሸሚዝና ከረባት ጋር ለብሰው ትከሻቸው ላይ ካባ ጣል አድርገዋል። ከታማኝ ወታደሮችና ከረዳቶቻቸው ጋር ግቢያቸው ውስጥ ወዲያ ወዲህ ይላሉ። አጃቢዎቻቸው በሰለጠነ ሁኔታ ስርዓት ጠብቀው እኩል ይንቀሳቀሳሉ። ማንም ከራስ ፊት ለፊት ቆሞ አይጋረዳቸውም። ጠባቂዎቻቸው ከእሳቸው ጎንና ጎን ሆነው በመጠኑ ከፊት ቀደም ብለው ያጅቧቸዋል። አጋፋሪዎችና የጦር አገልጋዮቻቸው ከራስ ጎንና ጎን ዳርና ዳሩን ይዘው መሃሉን ክፍት አድርገው ይራመዳሉ። አገልጋዮቻቸው ለራስ መስፍን የመኪናቸውን በር ከፍተው እጅ ለመንሳት እንደ ደረጃቸው ተሰልፎ ቆሙ። የመኪናው ሾፌር ሰላምታ እንደሰጠ በተጠንቀቅ ቆሟል። እኛ ልጆች በቁመት ተሰልፈናል። ረጅሙ ልጅ እኔ ስለሆንኩ በስተኋላ የቆምሁት እኔ ነኝ። ወንድሜ ከራስ ስርስር እያለ ጎንበስ ብሎ መሬት መሬቱን እየተመለከተ የራስን ትዕዛዝ በጥንቃቄ እያዳመጠ ይቀበላል። ያለ ጥርጥር በዕለቱ ስለሚኖሩ ዝግጅቶች፣ ስለሚመጡ እንግዶች፣ መሰናዳት ስላለባቸው ነገሮች ትዕዛዝ ይቀበላል። ራስ መስፍን በአጠገባችን ሲያልፉ ሁላችንም ጎንበስ ብለን እጅ ነሳን። ራስ ከዚያ በፊት አይተውት የማያውቁት አዲስ ፊት አይናቸው ገባ። ቆም መብለው ወደ እኔ እያዩ ማን ነው ይሄ ረጅሙ ልጅ ሲሉ ጠየቁ። ወንድሜ በድንጋጤና በመርበትበት ወንድሙ እንደሆኑ እና ያለሳቸው ፈቃድና ይሁንታ እዚያ በመገኘቴ ይቅርታ ጠየቀ። በእመቤቲቱ ፈቃድ መሆኑን ሳይገልጽ ታናሽ ወንድሙ ከሱ ዕውቅና ውጭ ወደ ግቢ እንደገባ፣ ከዚህ በኋላ እንዲህ አይነት ስህተት እንደማይደገምና ለዚህ ድፍረቴ ተገቢውን ቅጣት እንደሚሰጠኝ ተናገረ። ሰው ሁሉ የጠበቀው እኔና ወንድሜ እንደምንቀጣ ቢሆንም በሚገርም ሁኔታ የሆነው ግን በተቃራኒው ነበር። ራስ መስፍን ፈገግ ብለው ወደ እሳቸው ቀረብ እንድል ጠሩኝ። ከላይ እስከታች ተመለከቱኝ። እኔ እንደ ስነ ስርዓቱ አንገቴን አቀርቅሬ ቆምኩ። ግን በቂ ያልነበረ መሰለኝ። ወንድሜ ጭንቅላቴን ይዞ ራስ መስፍን ጫማ ስር ጎንበስ እንድል በኃይል ገፋኝ። ያለ ጥርጥር እግራቸውን እንድስም ነበር የጠበቀው። ሆኖም ግን ጫማ ከመሳሜ በፊት የራስ አገልጋይ ጎንበስ ብሎ ቀና አደረገኝ። ቀስ ብዬ በፍርሃት አይኖቼን በትንሹ ከፍቼ አየኋቸው። እንደገና ትኩር ብለው አይኔን ተመለከቱኝና ወንድሜን ጎበዝ ልጅ እንደሆነ አይነ ውሃው ይናገራል ብለው ከልጆቹ ጋር ግቢ እንዲውልና መስከረም ላይ ትምህርት ቤት እንዲያስመዘግቡኝ ተናግረው አጃቢዎቻቸውን አስከትለው በመኪና ከግቢ ወጡ። የራስ መስፍን ስለሺ ፈቃድ ይህ ነበር። We'll be right back.
በነገራችን ላይ በልጆቿ ላብና ደም ሁሉም የምትቀድም ሀገር አሉ ሻለቃ ፈይሳራ ኔቻ ባደረሱኝ ጽሁፍ። ኢትዮጵያ ተፈጥሮ ያደላት ታሪክ ያከበራት ፈጣሪና ሰራዊቷ ሌት ተቀን የሚጠብቋት ድንቅ ሀገር ናት። የጥቁር ታሪክ በየትኛውም አውድ ቢጻፍ ኢትዮጵያን ሳያካትት ሙሉ አይሆንም ሲሉ ጀምራሉ ሻለቃ ፈይሳራ ኔቻ። የአህጉሩ ዲፕሎማሲ ከተባበሩት መንግስታት እስከ አፍሪካ አንድነት መመስረት ከኢትዮጵያ በላይ ማንን ሊያነሳና ሊያወሳ ይችላል? የአድዋ ድል የሰው ልጆችን እኩልነት፣ የጥቁርን አሸናፊነት ለዓለም በመንገድ አዲስ እይታ በመፍጠር አቻ አይደለም፣ በሁለተኛ ሶስተኛ ደረጃ የሚከተለው የለም ብለው ቀጠሉ ሻለቃ። እኛ የምንጠብቃት ሀገር የምንሰዋላት ሰንደቅ ዓላማ የአፍሪካ ጥቁርና የመጀመሪያ ጀነራል የአሉላ አባነጋ ምልክት ናት። የአውሮፓ ዱር አርበኛ አብዲሳ ነጮች ወታደሮች ክንዳቸው ላይ እንዲያስሯት አድርጎ እየመራ ሮም የገባባት አርማ ናት። አሁንም በጥቁሮች ታሪክ አበበ ቢቂላ በወንዶች፣ ደራርቱ ቱሉ በሴቶች ለመጀመሪያ ጊዜ በኦሎምፒክ መድረክ አሸንፈው ያውለበለቧት፣ ብዙ የአፍሪካ ሀገራት መለያቸው አድርገው የተቀበሏት አርማ ናት። ሰንደቅ ዓላማችን፣ ብሔራዊ አርማችን፣ መሰባሰቢያ ታዛችን ከሰንደቋ መቼም ዝቅ አትልም። እኛ የመከላከያ ሰራዊት አባላት ሀገራችን የተቀበልናት አደራችን፣ ለጠላት ጥቃት በፍጹም በምንም ተአምር አሳልፈን የማንሰጣት ሀብታችን፣ ውበት ጌጣችን ናት። አደራ የመቀበል የማስቀጠል፣ ለትውልድ የማስተላለፍ ስነ ልቦናዊ ዝግጁነት፣ ወታደራዊ ብቃት፣ የማይነጥፍ ጀግንነት አለን። እኛ የኢትዮጵያ ወታደሮች ጠላት እንደሚያወራውና እንደሚያስወራው አይነት አይደለም። የነጠረ ተልእኮ፣ የጠራ ዓላማ፣ የነጠረ ግብ አለን። ሀገራችን በሩቅ ጠላቶቿ ፍላጎት፣ ቅዠት፣ በባንዳዎች ተላላኪነት ተግባርና ድርጊት የምትቆም ሳይሆን በቆራጥ ልጆቿ ደም ሁሌም የምትቀድም ወደፊት ገስጋሽ ምድር ናት አሉና ሻለቃ ፈይሳ ዳኔቻ ጽሑፋቸውን ተናገሩ። ከምድር ተመርጣ ለእኔ የተሰጠች ብዙ ሚስጥር ያላት ሀገር አለች። ሁሉም ነገር ችዬ እንድኖር ያስቻለኝ ፍቅርሽ ነው በምድር ሀገሬ ነን ያለኝ። አንቺን ብዬ ወዳጄ ልቤ ሞርስን ለማየት በጋራ ሆኖ በአንድነት ቶሎ መቀመጥ ብዙ ትርጉም አለው። ፍቅር ሲሰበክ ሰምታችኋል፣ አንድነት ሲነገር ሰምታችኋል፣ አብሮነት ሲለመልም አይታችኋል፣ ወንድም በወንድሙ መጨከኑን ሲበዛ ተጸይፋችኋል፣ መከባበር የኢትዮጵያውያን ሸማ መሆኑን አምናችኋል፣ ፍቅር አዋጭ መሆኑን አምናችኋል። ብዙ ነው። ከመንደርተኝነት ኢትዮጵያዊነት እንደሚበልጥ ሰምታችኋል ማለት ነው። ሞርስ በጋራ ሲደመጥ፣ በአንድነት ሲደመጥ ወደ ተሰበረው ድልድይ ይመልሰንና ድልድዩን ብንጠግን ጉልበት ይሆነናል። እናም ጥቂቶች ለዓመታት የሰበሩብንን የፍቅርና የአንድነት የመደማመጥና የመግባባት ድልድይ ተባብረን ብንጠግን ከኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳናል። የሞርስ መሰናዶ የራሱ ሚና አለው ብዬ አስባለሁ። እናም አንድ ላይ ሆነን እያየን ነው፣ በጋራ ሆነን እየተመለከትን ነው። በርታ ስትሉኝ፣ በአንድነታችሁ ውስጥ ፍቅር በማዳመጣችሁ ውስጥ ኢትዮጵያ አለችና አግራሞቴ ከዚህ እውነት የተጨለፈ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራበን ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ ድንጨክን ያደረጉን ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን አንድ አይነት ነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን የመጣንበትን የአብሮነት ድልድይ አፍርሰው የሰባበሩ መሸጋገሪያውን የድልድይ ርብራብ ገነጣጥለው የጣሉብን አንድ አድርጎ አስማምቶ ያኖረንን የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ በዘር አቧርነው አገር አልባ ለማድረግ አቅደው የተነሱ እነርሱና የእነርሱን አጀንዳ በሐሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና
ታዲያንን እኛ እስካሁንም የቆየ ነው የነርሱም ቅዠት ዋጋ ያጣው ክፉ የማይሆኑ በጎ የማይሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት ዓለም ሆኑ ነው ሚስጥሩ። እና ሞርስን ተመልክተው መልክታቸውን ወላደረሱኝ ተመልካቾች ይለፍ ወአምባዬ ወልዴ የተባሉ ተመልካቾች ያመሰግናችኋለሁ። ሀገር የምትገነባው እንደዚህ አይነት እውነትና አውቀትን ለህዝብ ማድረስ ነውና ከልብ የመነጨ ክብር አለኝ። አቅራቢውን ዮባን በርታልኝ ብለዋል። አመሰግናለሁ ጌታዬ። አሰለፈች አበበ የተባሉ ተመልካቾች በርታ፣ እግዚአብሔር ለባንዳዎች ልቦና ይስጣቸው፣ እግዚአብሔር እውነት እንድትናገር ስላደረገ ምስጋና ይድረሰው ብለዋል። አሜን እናቴ። አመሰግናለሁ። አንተነህ ማሞ የተባሉ ተመልካች ይህ ፕሮግራም በጣም ደስ ይለኛል ምክንያቱም አገሬን በብሔራዊ ውትድርና አገልግያለሁ ብለውኛል። አንተነህ ከዚህ መልክታቸው ጋር ደርበው ስለ 1979 የአንደኛና ሁለተኛ ዙር ብሔራዊ ውትድርና ዘማቾች ርክክብና የሜዳሊያ አሰጣጥን የተመለከተ ታሪክ እንዳቀርብ ጠይቀውኛል። ያልተዛነፈ ታሪክ ሰንዶ የሚያቀብለኝ ካለ ቀበላለሁ ጌታዬ። ዳዊት መርሻ ታሪክን የዋሊት በሚለው ዘገባ ስለ ሰራዊታችን ታሪክ የምታቀርበው እጅግ ግሩም ነው። እውነት እውነት አሉ ተመልካቼ። ስለ ካራ ማራው ጀግና የአንደኛ ደረጃ ጀግና ሜዳሊያ ተሸላሚ ስለ ባሻ ሁሴን ጎበና ታሪክ እጅግ መስጦኛል። የተፈጸመባቸውም በደል ሳዳምት ከልብ አዝኛለሁ። ኢትዮጵያ ሞኝነሽ ተላላ የሰራልሽ ቀልቶ የገደለ ሸበላ የሚለውን ብሂል ያስታውሰኛል ብለውኛል። ለመልክቶ አመሰግናለሁ ጌቴ። ሞርስ አየር ላይ ያለ ሞርስ ያደረጉ ተመልካቾቼ ወጣት መስፍን ስሜነ ከአዲስ አበባ፣ ነጋሳ ከቢሾፍቱ፣ በቄ ከአምቦ፣ መሰለ ማስኮ ከጨንቻ፣ ዘላለም የተባሉ ተመልካቼ ከደቡብ ክልል ዳውሮ ዞን ተርጫ ከአንደኛ እስከ አራተኛ ደረጃ ያለውን ቦታ ይዘው ሰልፍ ላይ ተገኝተዋል። ከእነርሱ በስተጀርባ ከንዳ ተብሎ የተነፋውን ፎሌን ሰምተው አስተያየት ለመስጠት በሰልፍ ላይ ገብቶ የታዩት ከደብረ ዘይት፣ ኮምቦልቻ፣ ደብረ ሲና፣ ፊቼ፣ ሰላሌ፣ አዳማ፣ ደሴ፣ ወልዲያ፣ ውጫሌ፣ አምባሰል የሚገኙ ተመልካቾቼ ናቸው። ሁላችሁንም አመሰግናለሁ። ክብረት ይስጥልኝ። ለዝግጅት የመሳካት እንድበረታ ምክንያት ሆናችሁኛልና በስልክ አስተያየታቸውን ያደረሰኝ ተመልካቾችን ሀሳብ ደግሞ እንደወረደ ነሆኝ። መጋቢ አምሰለቃ አበበ አካኮ ነገሌ አርሲ የቀድሞ ኢትዮጵያ ሰራዊት ዳዳ ዳዳዳ ዲዳዲ ዳዲ ዲዳ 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 ዳዲ ዲዲ ዲዳ እኔ ምስክር ነኝ። ሞርስ ተናገሪ ለትውልድ ለዘመን ታሪክን አሸጋግሪ። ሞርስ ያለፈውን አስተምሪ ተናገሪ አትፍሪ እውነቱን አውሪ። እኔ ምስክር ነኝ ሞርስ ተናጋሪ። ሞርስ ነበራት ብዙ ብዙ ስራ፣ ቀንጨባ አድርጌ እኔ ትንሽ ላውራ። በእብሪተኛው ሰይድ ባሬ በነበረው ወረራ ቤተ መንግስት ገባች የሰራዊቱን ዜና ልታወራ። ሞርስ በጠላት ተከባ በውጊያ ስልት ስትጨነቅ ደረሰላት የኢትዮጵያ አየር ኃይል ኃይሉ ምንጩን ሊያደርግ። ሞርስ አይደለችም እንደ ሶስት ፊደል ርዕሷ፣ ያ ታሪኳ ለምን ተረሳ እንደ ቀልድ እንደ ዋዛ። አገልግላ ነበረ ሞርስ ለዳር ድንበሯ። ከታሪክ ትውስታ ከመርጌታ ሻምበል ኃይለ ልዑል ማስረሻ ገላንታ የቃየል እርግማን ገብቶብን ሰይጣን የአቤል መቃብር ሆነ ቤታችን ከራሳችን ጋር አፈር ልብሳችን ከአምላክ የተሰጠው ትእዛዘ ስልጣን ሙሴ ሳይባርከው ቆሞ በሐዘን። የኩራት ምንጮች ወገኖች እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን አንዳች በመንገዳችን ስንደናቀፍ እኔን የምንል በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆነን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነ ኢትዮጵያ፣ ከነፃይቱ አገር ኢትዮጵያ እንኳንም ተፈጠር። አክብሮቴ የእውነት ነውና እነሆኝ ብያለሁ። ፊቱን ቢያዞርበት ሐቁን ተጸይፎ ከጀርባው ላይ ታየው እድሉ ተጽፎ። ፊቱን ቢያዞርባት መውደዷን ንቆ ፍቅሯን ተጸይፎ ከጀርባው አየችው እድሏ ተጽፎ። ብርሃኗን የሚገልጽ ጽልመቷን ገፎ የወደደ ጠልተን ያመነ ክደን አንዳንዴ እንጠቅማለን መስሎን የጎደን። ዒድ ሙባረክ እህቴ ድንቅ ሆኗል ረመዳን። የሀገሬም ጉዳይስ ከዚህ በምን ይለያል? በከዷት ጀርባ ላይ ብርሃኗ ይታያል። ሻለቃ ፈይሳ ናለች።
ፕሮግራማችን እየተገባደደ ነው። እኔ ሞርስ አጋፋሪ ዮብ ደመቀና መስሎ ድምጽ ቀራጺዎቹ ናሆም፣ ቤቲ፣ ኪሮቤል፣ ብርቱካን፣ ዋቀዮ እዚህ ላይ ልንሰናበት ግድ ነው። ምክንያቱም የሰዓት ጉዳይ ልብንና ሁልጊዜ እንደምንላችሁ እናንተ እህት ወንድሞቻችን እያላችሁ መጨነቅ ማሰብ የለብንም። አስተያየታችሁን በኢሳት አዲስ አት ጂሜል ዶት ኮም ላይ ልታስቀምጡልን ትችላላችሁ። በዘፈን መራጮች የተመረጠውን ዘፈን በሞርስ መርሃ ግብራችን መውጫ ላይ ድምፅ ምስል ቀራጺውን ናሆም ታዬ ጋብዛችኋል። ሞርስ ማለት ይችላል። ይህ ሞርስ ነው። የሚያዘጋጀው ወንድም ኢዮብ ደመቀ። በነገራችን ላይ ባሳለፍነው ሳምንት የኢራኑን ሁለት ከፍተኛ ወታደራዊ አዛዦች ከእስራኤል በተሰነዘረ ጥቃት በሶሪያ መገደላቸውን ተከትሎ ኢራን የበቀል እርምጃ እወስዳለሁ በማለቷ እስራኤልን ይመታሉ ተብለው የሚገመቱ የኢራን ሚሳኤሎች የትኞቹ እንደሆኑ ግምት እየተሰጠ ነው። ከሳምንት በፊት የእስራኤል ጦር በሶሪያ መዲና ደማስቆ በሚገኘው ቆንስላ ጽህፈት ቤት ላይ በደረሰው ጥቃት ሁለት የኢራን አብዮታዊ ዘብ አዛዦችን ጨምሮ 9 ሰዎች ተገደሉ። ይህን የእስራኤል ጥቃት ተከትሎ ኢራን የአጸፋ እርምጃ እንደምትወስድ እየዛተች ሲሆን የኢራን ዜና አገልግሎት እስራኤልን መምታት የሚችሉ ሚሳኤሎችን ይፋ አድርጓል። የሰጅል የተሰኘው ኢራን ሰራሽ ሚሳኤል ከ2000 እስከ 2500 ኪሎ ሜትርን መጓዝ እንደሚችል የተገለጸ ሲሆን በእስራኤል ባሉ ቦታዎች ላይ ጥቃቶችን ማድረስ ያስችላል ተብሏል። ሌላኛው ኢራን ሰራሽ ሚሳኤል ኮራምቻር የሚሰኝ ሲሆን ይህ ሚሳኤል 2000 ኪሎ ሜትር ርቀት ውስጥ ያሉ ኢላማዎችን መምታት እንደሚችል ተገልጿል። በኢራንና እስራኤል መካከል ያለው ርቀት 1789 ኪሎ ሜትር ሲሆን ኢራን ካላት 9 አይነት ሚሳኤሎች መካከል 5ቱ እስራኤል መድረስ ይችላሉም ተብሏል። ሶስተኛው ኢራን የታጠቀችው ባለስቲክ ሚሳኤል ኃይሎች መካከል ኢማድ የሚባል ሲሆን 2000 ኪሎ ሜትር ርቀት ላይ ያለን ኢላማ እንደሚመታ በዘገባው ተጠቅሷል። ሻሃብ የተሰኘው ባላስቲክ ሚሳኤል በተመሳሳይ በ2000 ኪሎ ሜትር ላይ ያለን ኢላማ መምታት እንደሚችል ሲገለጽ፣ ቃድር የተሰኘው ሌላኛው ባላስቲክ ሚሳኤል ደግሞ 1950 ኪሎ ሜትር የመጓዝ አቅም አለውም ተብሏል። ፓሼ ካይባሬሽካን፣ ፋታህ 2 እና ሀጅ ቃሲም የተሰኙ ባላስቲክ ሚሳኤሎችም ከ1650 እስከ 1450 ኪሎ ሜትር ርቀት ላይ ያሉ ኢላማዎችን መምታት እንደሚችሉ በዘገባው ላይ ተጠቅሷል። የኢራን ፕሬዚደንት ጽህፈት ቤት የፖለቲካ ጉዳዮች ኃላፊ የሆኑት መሐመድ ጃምሺዲ በኤክስ ገጻቸው እንዳሉት አሜሪካ በእስራኤሉ ጠቅላይ ሚኒስትር ኔታንያሁ ወጥመድ ውስጥ እንዳትገባ ራሷን ከእስራኤል እንድታርቅ እናስጠነቅቃለን ሲሉ ጽፈዋል። ለአሜሪካ መልእክት መላኳንና መልእክቱ እንደደረሰው የገለጸው የዋይት ሀውስ ጽህፈት ቤት በምላሹም ኢራን በእስራኤል የደረሰባትን ጥቃት እንደመነሻ በመውሰድ ጥቃት እንዳትሰነዝር፣ ይህ ከሆነ ግን አካባቢ ወደ ከፋ ግጭት ሊያመራ እንደሚችል ምላሽ መስጠቱን አስታውቋል። የአሜሪካ መከላከያ ተቋም የሆነው ፔንታጎን በበኩሉ እስራኤል በኢራን ቆንስላ ጽህፈት ቤት ላይ በደረሰው ጥቃት እጁ እንደሌለበትና ኃላፊነቱን እንደማይወስድ አስታውቋል። ሳንሰነባበት በቀደም እሁድ ዕለት ምሽቱን ሪቦክ ውድድር አድርገው የውጤት ፍጥነት ሰዓታቸውን ለማስመዝገብ የተጋበዙ በውድድሩም ግሩም የሆነ ውጤት ያመጡ ታዳጊ ወጣቶች ቀርበው ነበር። አሁን መናገር የምፈልገው ቀርበው ከነበሩት 4 ወጣቶች ስለ አንዱ ታዳጊ ነው። የመርሃ ግብሩ አቅራቢ ሰይፉ ፋንታሁን መጠየቅ ይወዳል። እናም ጠየቀው።
ስታድግ ምን መሆን ትፈልጋለህ አለው። እርግጥ ነው ተጠባቂው መልስ ሰይፉም ሆነ እኔ እና የዘመን እኩዮቻችን እንዳልነው ዶክተር፣ ሳይንቲስት፣ መምህር፣ ፓይለት የሚሉ ምላሾች ተጠባቂ ናቸው። ታዳጊው ግን እነዚህን አልመረጠም። የሰጠው መልስ ሲያድግ መሆን የሚፈልገው ሰው መሆን የሚል ነው። ሰው መሆን ምንድን ነው መሆን የምትፈልገው? ሰው መሆን የምትፈልገው? የእሱ መልስ በጣም ግራ የገባኝ። የጠፋብንም ነገር አሁን ሰው መሆን ነው አይደለ? ከሰው ዝቅ ብለናል አይደል? የሚመጣው ትውልድ ግን ሰው መሆን ይፈልጋል። ሰው መሆን ማለት በውስጡ ብዙ ነገር አለው አይደለ? ምናልባት ሰው የሆነን አይደለም። ምን ታዘብክ? ከመጽሐፍ ቅዱስ ሰው የሚለውን ሰምቼ ሰው እንዳለ። አንተ ስድግ በልልኝ፣ ለቁም ነገር ያብቃ። እምዬ ኢትዮጵያ እንዳንተ ነገን ሰው መሆን የሚፈልጉ ታዳጊዎችን አጥብቃ ትሻለች። የሚሆነው ሰው እየሆነ ያለው የሚታየው የሚሆነው የጭንካኔያችን ጫፍ በስቶ ሰው ከመሆን ተርታ አውርዶን ሰው ከመሆን ሰልፍ ያስወጣን ሰው ከመሆን ከፍታ አውርዶ የዘቀጥንበት ሆነና ወደፊት ሰው መሆን እፈልጋለሁ ያለ ታዳጊ አየን። በዚህ እድሜው በእኛ በታላላቆቹ ያልተገባ ድርጊት አንገት ያስደፋነው ትውልድ ስለመኖሩ ነቅተን የገባን እንኖር ይሆን? ሰው መሆን መፈለግ ሰው አገር ማለት ሰው ማለት አገር እንዲሉ ነውና፣ እንዲህ አይነት ታዳጊዎችና ወጣቶች ሰው ለመሆን ሰው መሆንን እንዲፈልጉና እንዲያስቀድሙ የምንደክመው ድካም እንዲህ በፍሬው ሲታይ ደስ ይላል። አባብዬ አሁንም ድግ በልልኝ፣ ጽጌረዳዬ ነህና አብብልኝ። ይህ ከኛ ተላላቆች ዘመን የጀመረው መጥፎ ነገር ሁሉ በጻዳ ይለወጣል፣ ክፉ ቀርቶ ደግ ዘመን ይመጣል። ሲያድጉ ሰው የመሆን ፍላጎት ያላቸው ታዳጊዎች እየመጡ ነውና፣ እኔ እኮ በኢትዮጵያ ተስፋ አልቆርጥም። አሁን ነገሮች ሁሉ እንደ ጅማሪያቸው ይለወጣሉ፣ ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላት እና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም ለብሔራዊ ሰደቃ ክብር በብራት ሰላም።